በመጀመሪያም ዋና ዋና ዜና በአዲስ አበባ ከተማ አስተዳደር ካቢኔ ውስጥ ሁለት የተቃዋሚ ፖለቲካ ፓርቲ አመራሮች ሹመት ሰጣቸው። የአዲስ አበባ ከተማ ምክር ቤት ዛሬ ስራ ሲጀምር የኢትዮጵያ የመከላከያ እንደዚሁም የባህልና ቱሪዝም ሚኒስትሮችን በአስተዳደሩ የቢሮ ኃላፊነት ሹሟል። ወይዘሮ አዳነች አቤቤ ለሚቀጥሉት 5 ዓመታት ከተማዋን በከንቲባነት ሊመሩ ለመምራት ቃለ መሐላ ፈጽመው ስራ ጀምረዋል። የኢትዮጵያ መንግስት በአገሪቱ የቴሌኮም አገልግሎት ማቅረብ የሚፈልጉ ዓለም አቀፍና ብሔራዊ ኩባንያዎች ምክረ ሐሳብ እንዲያቀርቡ ጋበዘ። ዛሬ የኢትዮጵያ ኮሙኒኬሽን ባለስልጣን ይፋ ባደረገው መግለጫ መሰረት ለጨረታ የሚቀርበው ሁለተኛ የቴሌኮም ፍቃድ በእጅ ስልኮች ገንዘብ የማንቀሳቀስ አገልግሎት መስጠትን ይጨምራል። በደቡብ ሱዳን ስልጣን የተቆናጠጡ የፖለቲካ ሊቃን ከአገሪቱ ካዝና በሚሊዮኖች የሚቆጠር ዶላር መዝብረዋል የሚለውን የተባበሩት መንግስታት ድርጅት ሪፖርት የፕሬዝዳንት ሳልቫኪር ሚያርዲት መንግስት ውድቅ አደረገ። በተባበሩት መንግስታት የደቡብ ሱዳን የሰብአዊ መብቶች ኮሚሽን ባቀረበው ሪፖርት መሰረት ባለፉት 3 ዓመታት ብቻ በደቡብ ሱዳን 73 ሚሊዮን ዶላር ተመዝብሯል። የአሜሪካው ፕሬዝዳንት ጆ ባይደን አገራቸው ዓለም አቀፍ የኤችአይቪ ኤድስ ርጭትን ለመቆጣጠር የምታደርገውን ጥረት ዶክተር ጆን ኪንጋሶን ግን ያስተባብሩ ለመሾም ማቀዳቸውን አስታወቁ። ዜናው በዝርዝር በአዲስ አበባ ከተማ አስተዳደር ካቢኔ ውስጥ ሁለት የተቃዋሚ ፖለቲካ ፓርቲ አመራሮች ሹመት ሰጣቸው። የአዲስ አበባ ከተማ ምክር ቤት ዛሬ ስራ ሲጀምር የኢትዮጵያ የመከላከያ እንደዚሁም የባህልና ቱሪዝም ሚኒስትሮችን በአስተዳደሩ የቢሮ ኃላፊነት ሾሟል። ሰኔ 14 በተካሄደው ምርጫ መሰረት 138 አባላት ያሉት የአዲስ አበባ ከተማ ምክር ቤት ዛሬ በይፋ ሲመሰረት ወይዘሮ አዳነች አቤቤ ለሚቀጥሉት 5 ዓመታት ከተማዋን በከንቲባነት እንዲመሩ ተሾመዋል። ዛሬ በይፋ ስራ ለጀመረው የአዲስ አበባ ምክር ቤት ወይዘሮ ቡዜና አልከድር አፈጉባኤ ወይዘሮ ፈይዛ መሐመድ ምክትል አፈጉባኤ ሆነው ተመርጠዋል። አቶ መለሰ አለሙ በምክር ቤቱ የመንግስት ተጠሪ፣ አቶ ጃንጥራር አባይ ምክትል ካንቲባ ሆነዋል። አቶ ጃንጥራር ከምክትል ካንቲባነታቸው በተጨማሪ የሥራ ኢንተርፕራይዝ እና ኢንዱስትሪ ልማት ቢሮን በኃላፊነት ይመራሉ። የሐዋሳ ከተማ ካንቲባ የነበሩትና ባለፉት ዓመታት በዋና ከተማው በስራ ላይ የሚገኙት አቶ ጥራቱ በየነ የአዲስ አበባ ከተማ ስራ አስኪያጅ ሆነዋል። አቶ ጥራቱን ጨምሮ 5 የቢሮ ኃላፊዎች በምክትል ካንቲባ ማዕረግ የተሾሙ ናቸው። የከተማ አስተዳደሩ ስራ አስፈጻሚ ተቋማት ቁጥር ከ61 ወደ 46 ዝቅ እንዲል ተወስኗል። ከተቋማቱ መካከል እንደ አዲስ የተዋቀሩና የተሸጋሸጉ ይገኛሉ። ከዚህ ቀደም የመንግስት መዋቅሩ አካል የነበሩና የታጠፉት የፍትህ ቢሮና የኮሙኒኬሽን ቢሮ እንደገና ተቋቁመው 22ቱን የአዲስ አበባ ከተማ ካቢኔ ተቀላቅለዋል። የኢትዮጵያ መከላከያ ሚኒስትር ሆነው በመስራት ላይ የሚገኙት ቀናአያ ደታ የሰላምና ጸጥታ አስተዳደር ቢሮ ኃላፊ፣ የባህልና ቱሪዝም ሚኒስትሩ አሂሩት ካሳው የባህል ኪነጥበብና ቱሪዝም ቢሮ ኃላፊ ሆነው ተሾመዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አባል የሆኑት አቶ ግርማ ሰይፉ የኢንቨስትመንት ኮሚሽንን፣ የአማራ ብሔራዊ ንቅናቄ አባል የሆኑት አቶ ዩሱፍ ኢብራሂም የመንግስት የንብረት አስተዳደር ባለስልጣን በኃላፊነት እንዲመሩ ተሾመዋል። የኢትዮጵያ መንግስት በአገሪቱ የቴሌኮም አገልግሎት ማቅረብ የሚፈልጉ ዓለም አቀፍና ብሔራዊ ኩባንያዎች ምክረ ሐሳብ እንዲያቀርቡ ጋበዘ። ዛሬ የኢትዮጵያ ኮሙኒኬሽን ባለስልጣን ይፋ ባደረገው መግለጫ መሰረት ለጨረታ የሚቀርበው ሁለተኛ የቴሌኮም ፍቃድ በእጅ ስልኮች ገንዘብ የማንቀሳቀስ አገልግሎት መስጠትን ይጨምራል። ተጫራቾች ምክረ ሐሳባቸውን እስከ ታህሳስ 11 ቀን ድረስ እንዲያቀርቡ የኢትዮጵያ ኮሙኒኬሽን ባለስልጣን ጥሪ አቅርቧል። ሁለተኛው የቴሌኮም ፍቃድ ህዳር 18 የኢትዮጵያ መንግስት ለአገልግሎት አቅራቢዎች ባወጣው ጨረታ ውስጥ የተካተተ ነበር። በወቅቱ ለጨረታ ከቀረቡ 2 የቴሌኮም ፈቃዶች አንዱን በሳፋሪኮም የሚመራውና ዓለም አቀፍ ትብብር ለኢትዮጵያ የተባለው ጥምረት 850 ሚሊዮን ዶላር በመክፈል አሸንፎ ከእጁ አስገብቷል። በጨረታው የተሳተፈው ኤምቲኤን የተባለ ኩባንያ ለሁለተኛው ፈቃድ 600 ሚሊዮን ዶላር ቢያቀርብም በኢትዮጵያ መንግስት ተቀባይነት ሳያገኝ ቀርቷል። በደቡብ ሱዳን ስልጣን የተቆናጠጡ የፖለቲካ ሊቃን ከአገሪቱ ካዝና በሚሊዮኖች የሚቆጠር ዶላር መዝብረዋል የሚለውን የተባበሩት መንግስታት ድርጅት ሪፖርት የፕሬዝዳንት ሳልቫኪር ሚያርዲት መንግስት ውድቅ አደረገ። በተባበሩት መንግስታት የደቡብ ሱዳን የሰብአዊ መብቶች ኮሚሽን ይፋ ባደረገው ሪፖርት ከፍተኛ መጠን ያለው ገንዘብና ሌሎች ሀብቶች ከመንግስት ካዝና ወደ ባለስልጣናቱ እንዲዘዋወሩ ተደርጓል ብሎ ነበር። ኮሚሽኑ መቀመጫውን በጄኔቫ ላደረገው የተባበሩት መንግስታት የሰብአዊ ምክር ቤት ባቀረበው ሪፖርት መሰረት ባለፉት 3 ዓመታት ብቻ
በደቡብ ሱዳን 73 ሚሊዮን ዶላር ወይም 62 ሚሊዮን ዩሮ ተመዝብሯል። ከዚህ ውስጥ 39 ሚሊዮን ዶላር የሚሆነው የተዘረፈው በሁለት ወራት ውስጥ ብቻ ነው። ይህ ምዝበራ በልህቃኑ መካከል ፉክክር መፍጠሩን ቀጥሏል ያለው የኮሚሽኑ ሪፖርት በአገሪቱ የሚታየው የግጭት የሰብአዊ መብቶች ጥሰትና የወንጀል ዋና ገፊ ምክንያት እንደዚሁም ለደቡብ ሱዳን ዘላቂ የሰላም ተስፋ ስጋት እንደሆነ አትቷል። የደቡብ ሱዳን የካቢኔ ጉዳዮች ሚኒስትር ማርቲን ኤሊያ ሉሙሮ ግን ሪፖርቱን በመንግስታቸው ላይ ተከፈተ ዓለም አቀፍ ዘመቻ ሲሉ ትናንት ሰኞ አጣጥለዋል። ደቡብ ሱዳን ሉዓላዊ አገር ነች ያሉት ሚኒስትሩ መንግስት ማንኛውንም ነገር አላግባብ ካስተዳደረ የሚጠየቀው በደቡብ ሱዳን ህዝብ እንጂ በሌላ የውጭ ኃይል አይሆንም የሚል ምላሽ ለፈረንሳይ ዜና አገልግሎት ሰጥተዋል። የተጠቀሰው 73 ሚሊዮን ዶላር በደቡብ ሱዳን ከተዘረፈው አጠቃላይ የገንዘብ መጠን ሽራፊ መሆኑን የገለጸው የተባበሩት መንግስታት ሪፖርት ፕሬዝዳንት ሳልቫኪር ሚያርዲት ራሳቸው በጎርጎሮሳዊው 2012 ዓመተ ምህረት ከ4 ቢሊዮን ዶላር በላይ ባለስልጣናቱ ማሸሻቸውን እንዳመኑ ጠቅሷል። በሪፖርቱ መሰረት ፖለቲከኞች፣ የመንግስት ባለስልጣናት፣ ዓለም አቀፍ ኩባንያዎች፣ ወታደራዊ ሹማምንትና ግዙፍ ዓለም አቀፍ ባንኮች ጭምር በዘርፋው እንዳሉበት በምርመራ ተረጋግጧል። ይህ ዶይቸ ቬለ ነው። የዓለም ጤና ድርጅት በማጅራት ገትር በሽታ በየዓመቱ የሚከሰተውን ሞት ቁጥር በ9 ዓመታት በ250 ሺህ ለመቀነስ አዲስ እቅድ አወጣ። ድርጅቱ ዛሬ እቅዱን ይፋ ሲያደርግ እጅግ ገዳይ የሚባለውን በባክቴሪያ ምክንያት የሚከሰት የማጅራት ገትር በሽታ ሙሉ በሙሉ ለማጥፋት ማቀዱን አስታውቋል። በዚህም በበሽታው ምክንያት የሚከሰተውን ሞት በ70% መቀነስ ይቻላል የሚል ተስፋ የዓለም ጤና ድርጅት አለው። የማጅራት ገትር በሽታ ሲከሰት ገዳይና አድካሚ ሊሆን ይችላል። በፍጥነት ያጠቃል። የከፋ የጤና ምጣኔ ሀብታዊና ማህበራዊ ቀውስ ያስከትላል። ወረርሽኙም አስከፊ ነው ሲሉ የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም ተናግረዋል። በማጅራት ገትር በሽታ ከታመሙ 10 ሰዎች አንዱ ለሞት ይዳረጋል። አብዛኞቹ ደግሞ ህፃናትና ወጣቶች ናቸው። ባለፉት 10 ዓመታት በተለምዶ የማጅራት ገትር መቀነት እየተባለ በሚጠራው 26 የአፍሪካ አገራትን የሚያካትት አካባቢ የዚሁ ወረርሽኝ ተከስቷል። ይህ አካባቢ ከሴኔጋል እስከ ኢትዮጵያ የሚያዳርስ ነው። የአሜሪካው ፕሬዝዳንት ጆ ባይደን አገራቸው ዓለም አቀፍ የኤችአይቪ ኤድስ ስርጭትን ለመቆጣጠር የምታደርገውን ጥረት ዶክተር ጆን ኪንጋሶንግ እንዲያስተባብሩ ለመሾም ማቀዳቸውን አስታወቁ። በትውልድ ካሜሮናዊ በዜግነት አሜሪካዊ የሆኑት የህክምና ባለሙያ በአሁኑ ወቅት መቀመጫውን በአዲስ አበባ ያደረገው የአፍሪካ የበሽታ መቆጣጠሪያና መከላከያ ማዕከል ኃላፊ ናቸው። ባይደን ያቀዱት ሹመት እንደተባለው ከጸደቀ ኃላፊነቱን በመረከብ የመጀመሪያው አፍሪካዊ ይሆናሉ። ኃላፊነቱን ለመረከብ እጩነታቸው በአሜሪካ ሴኔት መጽደቅ ይኖርበታል። የዶክተር ጆን ኪንጋሶንግ ሹመት ከጸደቀ በአሜሪካ የውጭ ጉዳይ መስሪያ ቤት ስር አምባሳደር ሆነው የፕሬዝዳንቱን የኤድስ የአስቸኳይ ጊዜ እቅድ በበላይነት የመምራት ኃላፊነት ይሰጣቸዋል። የመራሂተ መንግስት አንጌላ ሜርክልን ወግ አጥባቂ ፓርቲ በጠባብ የምርጫ ውጤት ያሸነፉት ሶሻል ዴሞክራቶች በዚህ ሳምንት መገባደጃ ከአረንጓዴዎቹና ነጻ ዴሞክራቶች ጋር የሶስትዮሽ ጥምር መንግስት ስለመመስረት ውይይት ለመጀመር ማቀዳቸውን አስታወቁ። እጅግ የተራራቀ አቋም አላቸው የሚባሉት ለአካባቢ ጥበቃ የሚሟገቱት አረንጓዴዎቹና ለቢዝነስ ቅድሚያ የሚሰጡት ነጻ ዴሞክራቶች ስለ ጥምር መንግስት ምስረታ ድርድር ከመጀመሩ በፊት እርስ በርስ ለመማከር እቅድ አላቸው። በምርጫው የተሸነፉት ወግ አጥባቂዎች ሶሻል ዴሞክራቶች ጥምር መንግስት የመመስረት የተሻለ እድል እንዳላቸው ማመን ጀምረዋል። የክርስቲያን ዴሞክራቶች ህብረት አጣማሪ የሆነው የባቫሪያው የክርስቲያን ሶሻል ህብረት መሪ ማርኩስ ሶደር ኦላፍ ሾልዝ መራሄ መንግስት የመሆን የተሻለ እድል አላቸው ሲሉ ተናግረዋል። ምርጫውን ያሸነፈው የሶሻል ዴሞክራቶች ፓርቲ ለመራሄ መንግስትነት ያጫቸው ኦላፍ ሾልዝ በበኩላቸው በተግባርና ለመተባበር ዝግጁነት ላይ የተመሰረተ ጥምረት እንደምናበጅ እምነት አለኝ ሲሉ በትዊተር ተስፈኝነታቸውን ጠቁመዋል። ከጎርጎሮሳዊው 2002 ወዲህ የከፋ የምርጫ ሽንፈት የገጠመው የወግ አጥባቂዎቹ ክርስቲያን ዴሞክራቶች ህብረትና የክርስቲያን ሶሻል ህብረት ጥምረት የምክር ቤት አባላት በወደፊት አካሄዳቸው ላይ ለመምከር ዛሬ ለስብሰባ ተቀምጠዋል። ከስብሰባው በፊት ወግ አጥባቂው የኢኮኖሚ ሚኒስትር ፒተር አልትማየር በግለሰባዊና የይዘት ጉዳዮች ረገድ ፈጣን ማስተካከያ ሊደረግ እንደሚገባ ጥሪ አቅርበዋል። የወግ አጥባቂዎቹ እጩ መራሄ መንግስት አርሚን ላሼት ጥምር መንግስት መመስረት ከተሳናቸው የፖለቲካ ህይወት
ሕይወታቸው ለውድቀት እንደሚዳረግ ሬውተርስ ዘግቧል። የ60 አመቱ አርሚላሽት ግን የሚመሩት ወጋጥባቂ ፓርቲ በመርጫ ተሸንፎ የምክር ቤት መቀመጫዎቹ ቁጥር ቢቀንስም አሁንም ጥምር መንግስት መመስረት እንደሚችሉ እምነታቸው ነው። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። በአዲስ አበባ ከተማ አስተዳደር ካቢኔ ውስጥ ሁለት የተቃዋሚ ፖለቲካ ፓርቲ አመራሮች ሹመት ተሰጣቸው። የከተማው ምክር ቤት ዛሬ ሲጀምር የኢትዮጵያ የመከላከያ እንደዚሁም የባህልና ቱሪዝም ሚኒስትሮችን በአስተዳደሩ የቢሮ ኃላፊነት ሾሟል። ወይዘሮ አዳነች አቤቤ ለሚቀጥሉት 5 አመታት ከተማዋን በከንቲባነት እንዲመሩ ለመምራት ቃለ መሐላ ፈጽመው ስራ ጀምረዋል። የኢትዮጵያ መንግስት በአገሪቱ የቴሌኮም አገልግሎት ማቅረብ የሚፈልጉ ዓለም አቀፍና ብሔራዊ ኩባንያዎች ምክረ ሐሳብ እንዲያቀርቡ ጋበዘ። በደቡብ ሱዳን ስልጣን የተቆናጠጡ የፖለቲካ ሊቃን ከአገሪቱ ካዝና በሚሊዮኖች የሚቆጠር ዶላር መዝብረዋል የሚለውን የተባበሩት መንግስታት ድርጅት ሪፖርት የፕሬዝዳንት ሳልቫ ኪር ሚያርዲት መንግስት ውድቅ አደረገ። የአሜሪካው ፕሬዝዳንት ጆ ባይደን አግራቸው ዓለም አቀፍ የኤችአይቪ ኤድስ ርጭትን ለመቆጣጠር የምታደርገውን ጥረት ዶክተር ጆን ኪንጋሶንግ እንዲያስተባብሩ ለመሾም ማቀዳቸውን አስታወቁ። ዜናው በዚያው አበቃ። ጤና ይስጥልኝ። ለዓለም ዋና ዋና ዜናዎች ተነከረሽ የተበቀለና አመሰግናለሁ። የዜና መጽሔት የለቱ የዜና መጽሔት ዝግጅታችን አራት ርዕሰ ጉዳዮችን በዝርዝርና በትንታኔ ያስደምጣቸዋል። ቀዳሚው የአዲስ አበባ ከተማ አስተዳደር የመንግስት ምስረታን የተመለከተው ጉዳይ ነው። 138ቱንም መቀመጫዎች ብልጽግና ፓርቲ ያሸነፈበት የአዲስ አበባ ምክር ቤት ወይዘሮ አዳነች አቤቤን ከንቲባ አድርጎ ሾሟል። ተሿሚ ከንቲባው አዲስ አበባን በአዲስ የፖለቲካ ባህል እንዲጓዝ የማድረግ ኃላፊነታችንን እንወጣለን፣ ተጠያቂነትና ግልጽነት የሰፈነበት አሰራርም እናዳብራለን ብለዋል። የከተማው ህዝብ የከተማውን ባለቤትነት ስሜት እንዲጠበቅለት ሊሰራ ይገባል ያሉት አስተያየት ሰጪ በበኩላቸው መስተዳድሩ የህዝቡ የኑሮ ውድነት እንዲቃለልለት፣ የአዲስ አበባና የኦሮሚያ ክልል የድንበር ጉዳይንም መፍትሄ ሊሰጠው ይገባል ብለዋል። ዝርዝሩን ሰለሞን ሙጬ ከአዲስ አበባ ልኮልናል። ሰኔ 14 ቀን 2013 ዓመተ ምህረት በተከናወነው ምርጫ አሸንፎ የተመረጠው የአዲስ አበባ መስተዳድር ከተማዋን ለአንድ አመት በመከተልነት የመሩትን ወይዘሮ አዳነች አቤቤን ከንቲባ አድርጎ በመምረጥ ተመስርቷል። ከንቲባዋ ከተመረጡ በኋላ ባደረጉት ንግግር ተቋማዊ ግንባታና የህብረተሰብ ተሳትፎ አሰራርን በመዘርጋት አዲስ አበባ በአዲስ የፖለቲካ ባህል በአዲስ ምዕራፍ እንዲጓዝ የማድረግ ኃላፊነታችንን እንወጣለን ብለዋል። አክለውም ከወግ አጥባቂ ፈኝነት ዝንባሌዎች ተላቀን ሁሉንም ኢትዮጵያዊ የሚያሰባስብ አካታች የፖለቲካ ጉዞ ተግባራዊ እናደርጋለን በማለት የመስተዳድራቸውን ውጥን ገልጸዋል። ዛሬ እያካሄድ ነው ያለነውም የመንግስት ምስረታ ጉባኤ የብዙሀነት ሀሳብ፣ የሰብአዊና ዲሞክራሲያዊ መብቶች መከበር፣ የብዙሀ ሚዲያ ማበብ፣ የአዳጊ ትውልድ ተለውጥ፣ የህዝብ ተሳትፎ መጎልበት፣ የማድረግ አቅም መገንባት፣ የወደቁ ማህበራዊ ሴቶቻችን መሰራረት፣ እውነተኛ የፌዴራል ስርዓት እውን መሆን፣ አግላይነት በአካታችነት መጠቃት፣ የኢትዮጵያን መነሳትና የድል ብልጽግና ዘመን የሚያበስሩ ነባራዊ እውነቶች ላይ ቆመን የምናካሄደው ምክር ቤት በመሆኑ ልዩና ታሪካዊ ያደርገዋል። እንዲወጣ ማድረግ ቀዳሚ ስራው ሆኖ ይሰማኛል። ይህ ሆኖ ከተማ አስተዳደሩ ሁለት መሰረታዊ ጉዳዮች ማከናወን ያለበት ለሚቀጥሉት 5 አመታት ብዬ አስባለሁ። አንደኛው የከተማው ነዋሪ ኑሮ ውድነትን ጫና መቀነስ ሆኖ፣ ሁለተኛው ደግሞ ለረጅም ጊዜ ሲንከባለል የቆየውና የኦሮሚያ ክልልና የአዲስ አበባ ከተማ አስተዳደር ወሰንን የመለየት ስራ በአሁኑ የከተማ አስተዳደር ካቢኔ የ5 አመት የስልጣን ዘመን ስራ ላይ ትከሻው ላይ የወደቀ ትልቅ ኃላፊነት የሚገባው ጉዳይ መስሎ የሚሰማኝና ሊፈታም የሚገባ ነው ብዬ የማምነው ነው። ምክንያቱም በቀጣይ ሊከናወኑ ከታሰቡ የልማትና የፖለቲካ ስራዎች አንጻር ይሄ ተፈቶ ማለቅ ያለበት ጉዳይ መስሎ ይሰማኛል። ከንቲባ አዳነች አቤቤ መስተዳድራቸው ግልጽነትና ተጠያቂነት የሰፈነበት አሰራር ለመዘርጋት ህዝብ በመረጣቸው የከተማ ምክር ቤት አባላት ፊት ቃል ገብተዋል። የመንግስት ተቋማት ተቋማዊ አሰራርን ተከትለው ነፃና ገለልተኛ ሆነው ከሙስና የጸዳ አገልግሎት በመስጠት ተግባራዊ ውጤት እንዲያስመዘግቡ፣ ግልጽነትና ተጠያቂነት የሰፈነበት አሰራር የሚጎለብትበትን አካሄድ በመከተል የከተማዋን ትልቅነትና የነዋሪዎቿን ክብር የሚመጥን አገልግሎት
ለመስጠት በቁርጠኝነት እንሰራለን። ሌላኛው አስተያየት ሰጭ እንደሚሉት የከተማዋ ህዝብ በፖለቲካም በኢኮኖሚም ሆነ በማህበራዊ ዘርፎች በእኩልነትና ፍትሃዊነት ሊገለገል ይገባል። ተወቀረው ካቢኔ ከፓርቲ ከመኝነት ወጣ በማለት ህዝቡንም ሊጠይቀው ደግሞ ማድመጥ አለበት ለላስ ቢያስዋል። ከዛ ባለፈ ከተማዋ እየተጫነች እየተበሽ ያለችው በዚህ ንቅ አብዛኛው አካባቢዋሪ ቤት ክሌም ይደይቃል። ነገር ግን የሚገነቡት ቤቶች በግል ስለማ እንደሚሰጡ አንዳንድ እስከማይታወቅ ድረስ ይተገረማልና የሚሰራው ሙሉ በሙሉ ግልጽ ሆኖ ለህዝቡ መነገር አለበት። ከዛ ባለፈ ከተማው መሃል ከተማ ላይ ድሮ የነበረው ሲስተም አይነት ምንድነው አንዳንድ የመቃየር ወገን እንትንም ደውተረኝነት አይነት አሰራር አለና እሱ በተቻለ መጠን ህዝቡ የህዝቡን ትርታ ማድመጥ የሚችል አመራር ይኖራል ብለን አስባለን። እሱን ማድመጥ ከሆነ መጨረሻው ያው ሀብዮች ትንቦች ነው ማለት ከስርቆት የጸዳ ከዚህ ከእንዲ አሻጥር አሰራር የበዛ ከፖለቲካው ወንደይነት የበዛ አሰራር በመውጣት ንጹህ የሆነ ከተማ ነው ገንባት የሚችል ከሆነ እንግዲህ አዲሱ የሚዋቀረው መንግስት ያን ጊዜ ውጤት አለው ተብሎ ይጠበቃል። በቻርተር የሚመራው የአዲስ አበባ ከተማ መስተዳድር በህዝብ ተወካዮች ምክር ቤት 23 መቀመጫዎች ያሉት ሲሆን 22ቱን ብልጽግና ፓርቲ ሲያሸንፍ አንዱን የግል ተወዳዳሪ ያሸንፏል። ለዲደብሊው ሰለሞን ሙጨ ነኝ ከአዲስ አበባ። ተከታዩ ዘገባችን ደግሞ ወደ ባህር ዳር ነው የሚወስደን። በአማራ ክልል ህዋት በጦርነት ተቆጣጥሮ ያወደማቸውና የዘረፋቸው የተባሉ ተቋማትን መልሶ ለመገንባትና የተፈናቀሉ ወገኖችን መልሶ ለማቋቋም ከ83 ቢሊዮን ብር በላይ እንደሚያስፈልግ ከተለያዩ ተቋማት ተውጣጦ ችግሩን ያጠና አንድ ማዕከል አስታወቀም። ዓለም አቀፍ ረጂ ተቋማት አሁንም በጦርነት ቀጠና ውስጥ ያሉ ወገኖችን መድረስ እንዳልቻሉ ያስታወቁት ደግሞ የአማራ ክልል ባለስልጣናት ናቸው። ዓለም ነው መኮንን ከባህር ዳር ተጨማሪ ዘገባ አለው። የአማራ ክልል ያስቸኳይ አደጋ ምላሽ ማስተባበሪያ ማዕከል የተቋቋመው ከፌደራልና ከክልል የተለያዩ ተቋማትና ከዓለም አቀፍ ረጅ ድርጅቶች በተውጣጡ አካላት ነው። የማዕከሉ ዋና ዓላማም በጦርነት ውስጥ ያሉ ከወረራ ነፃ የሆኑትንና የተፈናቀሉ ወገኖችን ችግሮች ነቅሶ በማውጣት አስቸኳይ መፍትሄ መፈለግ ነው። ማዕከሉ ዛሬ የክልል ከፍተኛ ባለስልጣናት በተገኙበት ባቀረበው ሪፖርት እንዳመለከተው በጦርነቱ ምክንያት በርካታ ውድመቶችና መፈናቀሎች ተከስተዋል። የአስቸኳይ አደጋ ምላሽ ማዕከሉ አስተባባሪ አቶ ጀምበሩ ደሴ ባቀረቡት ሪፖርት እንደጠቆሙት በጦርነቱ ምክንያት በርካታ የትምህርትና የጤና ተቋማት ተዘርፈዋል ወድመዋልም። በዚህ ጦርነት ብቻ 789,000 ወገኖች ተፈናቅለዋል። 10% ተፈናቃዮች ብቻ በ30 የመጠለያ ካምፖች እንደሚገኙ ያመለከቱት አስተባባሪው ሌሎች በርካቶች ከዘመድ ጋር እንደሚገኙ ገልጸዋል። በአጠቃላይ በአማራ ክልል ከ1,700,000 በላይ ተፈናቃይ መኖሩን አመልክተው አጠቃላይ የወደሙ ተቋማትን ለመገንባት የተዘረፉት ንብረቶች ለመተካትና ተፈናቃዮችን ለማቋቋም 83 ቢሊዮን ብር እንደሚያስፈልግ አብራርተዋል። የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሙሉነሽ አበበ በበኩላቸው አሁን ባለው ሁኔታ 5 ሚሊዮን የሚደርሰውን በጦርነት ቀጠና ያለ ህዝብ መድረስ አልተቻለም። አረጅ ተቋማትም ለጥያቄዎቻችን አፋጣኝ ምላሽ አልሰጡም ሲሉ አማረዋል። ከ4.5 ሚሊዮን አማራ ክልል ውስጥ ችግር ውስጥ ነው። የሚያሳዝነው ነገር ዓለም አቀፍ ሚዲያዎችና ዓለም አቀፍ ተቋማት እየተጮህላቸው አይደለም። ይርዳታ ይገባል። ትግራይ ክልል ውስጥ ያለው የሚራበው ሰው አይረዳ ይያልኩ አይደለም። በቃ የተቸገረ የተራበ የተጎዳ ህዝብ የትኛውም ዓለም ቢሆን የትኛውም ብሔር ይሁን እኩል ማግኘት አለበት። የዓለም አቀፍ ተቋማትም ስቲል የሚጮሁት ለዛኛው ነው። ዓለም አቀፍ ተቋማትም እንደተደረገው ጥረት እየተገባ አይደለም። የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፋንታ ማንደፍሮ በጦርነት ቀጠና ውስጥ ለሚገኙ ወገኖች እርዳታ ለማድረስ ከፌደራል መንግስት ጋር እየተነጋገሩበት ቢሆንም ዓለም አቀፍ ለጋሽ ድርጅቶች አፋጣኝ ምላሽ አልሰጡም ሲሉ ከሰዋል። በጠላት ተከበው ያሉ አካባቢዎች ምን መሆን እንዳለባቸው ከፌደራል መንግስት ጨምሮ እየተነጋገርን ያለ ነው። የተፈለገው ነገር ውጤት እየመጣ አይደለም። ዓለም አቀፍ ተቋማት በገቡት ቃል መሰረት እየተፈጸመ አይደለም። ስለዚህ ዜጎቻችን እርዳታ እየደረሳቸው አይደለም። ነገር ግን በእኛ እጅ ያሉ የተፈናቀሉ ተወረው የተለቀቁ ቦታዎች አሉና እነሱ ግን በእኛ እጅ ስለሆኑ ምላሽ መስጠት አለ። ህዝብ እየሞተ ስለሆነ ለነገ የሚባል ነገር ባለመኖሩ ለእርዳታ እንፍጠን ሲሉ ምክትል ርዕሰ መስተዳድሩ ተማጽነዋል። በመዘግየት የምናጣቸው በመፍጠን የምናድናቸው ዜጎች አሉ። ቀናት አይደለም ሰዓታት በዘገየን ቁጥር የምናጣቸው እህቶች፣ ወንድሞች፣ እናቶች፣ አባቶች፣ ልጆቻችን አሉ። በፈጠንን ቁጥር ደግሞ የምናተርፋቸው ውሃ እየወሰደው ሰው ብትደርሱ እቅድ
ምናምን ትፈልጋላችሁ ወይስ ያገኛችሁትን ነገር ይዛችሁ ታድኑት ሞክራላችሁ? ይሄ ኦፕሬሽን በስነ ልቦና ደረጃ በዚያ ነው አይታቀድም አይደለም ግን ጊዜ የለንም እየሞተ ነው በነገራችን ላይ ሰው አሁን ይሄ ዝም ብሎ ሟርት አይደለም ዜጎች እየሞቱ ነው። የተፈናቃዮችን የእርዳታ ስርጭት በተመለከተ ለአንዳንዶቹ ተከታታይና ተመሳሳይ እርዳታ የሚደርስበት ሁኔታ እንዳለ የጠቆሙት ደግሞ ተወልድ ቪጅን የተወከሉት አቶ ሳሙኤል ከተማ ናቸው። ችግሩ በአስቸኳይ እንዲስተካከል አሳስበዋል። አንድ ቦታ ላይ ፍራሽ ብቻ፣ አንድ ቦታ ላይ ጀሪካን ብቻ፣ አንድ ቦታ ላይ ምግብ ብቻ ምናምን እናየው የሪሶርስ ዲፕሊኬሽን ቻሌንጅ አለ። ይሄ አሁንም ደሴ ላይ እየገጠመን ያለ ነው። እና ደሴ ላይ አሁን እስከ 300 ሺ ዩሮ አግኝተን አሁንም ያሉትን ወደ 100 ምናምን ሺ የሚጠጉ አይዲዎች እንዲሆን ላሽ እየሰጠን ነው። የት ጋራ ምን አይነት ፓርትነር ምን አይነት ሪሶርስ ይዞ እንደሄደ ቶሎ ቶሎ ሼር የሚደረግበት በጣም መብዛት አንዱ ጋር በጣም ማነስ ይፈጠርና ሁሉንም በሚበገባ መልኩ አድሬስ አናደርጋቸው እናልፍበት ሁኔታ እንደሚፈጠር ምንም ጥርጥር የለም። የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ኮሚሽነር ዘላለም ልጃለም ድግግሞሽን ለማስወገድ ግለሰቦችም ሆኑ ተቋማት እርዳታውን ቀጥታ ለተረጂዎች ከመስጠት ይልቅ በኮሚሽናቸው በኩል እንዲያልፍ መክረዋል። አለም ነው መኮንን ለዶቼ ቬለ ራዲዮ ባህር ዳር።